ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 4 የዚያን ዕለት ማታ ራት ሲበላ ስካርሌት እናቷ ባለመኖሯ በእናቷ ቦታ የቤቱ አዛዥን አዛዥ የመሆን ስሜት አእምሯ ውስጥ ገባ። ሆኖም የአሽሌይና የሚላኒ መጋባት ጉዳይ እንደ ታላቅ መርዶ ተጭኗት ሐሳቧም ቀልቧም በዚሁ ነገር ላይ አተኩሯል። ተስፋ በቆረጠ መንፈስ የእናቷን ከስላተሪዎች ቤት መመለስ ትጠብቅ ጀመር። አዎ፣ ያለ እናቷ አይሆንላትም። ያለ እሷ ብቸኝነት ይዋጣትና ሰማይ የተደፋባት ይመስላታል። እነዚህ ስላተሪዎችና ዕድሜ ዓለማቸውን የማይለቅ በሽታቸው እናቷን ኤለንን ከቤት አውጥቶ የመውሰድ መብት ማን የሰጣቸው? ያውም ስካርሌት እንዲህ እንደ እህል ውሃ በምትፈልጋት ሰዓት። በእራት ሰዓት ጊዜ ሁሉ የጀነራልድ ጩኸት ጆሮዋ ሊበጥሰው ትንሽ እስኪቀረው ድረስ ሲያንባርቅባት ቆይቷል። ትግስቷ ተሟጦ ሊያልቅ ምንም አልቀረውም። ማምሻውን ምን አይነት መርዶ እንደ ነገራት ረስቶ የዕለቱን ትኩስ ዜና፣ የፎርት ሰምተርን ወሬ ጠረጴዛውን አልፎ አልፎ በጡጫ እየደበደበና እጆቹን በአየር እያወናጨፈ በማጠናከር ያወራል። አብዛኛውን ጊዜ በምግብ ሰዓት ጀራልድ እሱ ብቻ በሚሰማበት ሁኔታ ንግግር ማድረግ የሚወድ ቢሆንም ስካርሌት ደግሞ በራሱ ሐሳብ ውስጥ ትሰምጥና አትሰማውም። ዛሬ ግን ድምፁ እጅግ ከፍ ከማለቱ የተነሳ የተቻላትን ያህል ላለመስማት ብትሞክርና የእሱን ጩኸት የኤለንን መመለስ በሚያበስረው የሰረገላ ጎማ ድምፅ ለመተካት ብትጣጣር አልሆነላትም። እርግጥ እንዲህ ልቧን ወጥሮ የያዘውን የሐሳብ ጫፍ ፍርጥ አድርጋ ለኤለን አትነግራትም። ምክንያቱም ኤለን ልጅዋ ከሌላ ሴት ጋር ቀለበት ያሰረ ሰው ማፍቀሯን ብትሰማ በጣም ስለምታዝንና ክፉኛ ስለምትደነግጥ ነው። ያም ሆነ ይህ በሕይወቷ ለመጀመሪያ ጊዜ ያጋጠማትን መሪርና አሳዛኝ ትርኢት ለመሸከም የእናቷ ድጋፍ፣ የእናቷ አይዞሽ ባይ አንደበት ትሻለች። ምንጊዜም ኤለን ጎኗ ካለች ምቾት ይሰማታል። ኤለን ጎኗ ካለች የማይታረም፣ ኤለን ጎኗ ካለች የማይሻሻል ምንም ነገር የለምና እሷ ስትኖር ምቾት ይሰማታል። በጎዳናው የሚሄድ የሰረገላ ጎማ ድምፅ ሰማችና በድንገት ከወንበሯ ብድግ ብላ ተነሳች። ሆኖም የጎማው ድምፅ ከቤቱ ጓሮ መሄዱን ስታይ ተመልሳ ዘፍ ብላ ተቀመጠች። ኤለን አይደለችም ማለት ነው። ኤለን ብትሆን ኖሮ ሰረገላው በፊት ለፊቱ በር በኩል ይቆም ነበር። ወዲያው የኔግሮዎች ድምፅ ከጨለማው የጓሮ ሜዳ እንደ ጉምጉምታ ተሰማ። ቀጥሎ ቀጭንና የቤተ ክርስቲያን ቃጭል የመሰለ ሳቅ ተከተለ። የስካርሌት በመስኮቱ አሻግራ ወደ ውጭ ተመለከተች። ስካርሌት በመስኮቱ አሻግራ ወደ ውጪ ተመለከተች። ፖርክን አየችው። ከጥቂት ጊዜ በፊት እንደወጣ ነው። አሁን በእጁ ከፓይን የተሠራ ችቦ መሰል ነገር አቀጣጥሎ ይዟል። በወጋገኑ ከሰረገላው የሚወርዱት ሰዎች በደንብ ተለይተው አይታወቁም። ሳቁና ሁካታው ከዚያ ከጨለማው አየር ጋር እየተመመ ወደ ቤት ገባ። ደስተኛ ቤተኛ
ሐሳብና ጭንቀት የሌለበት ሳቅና ሁካታ። ለማናቸውም ጆሮ ለስላሳ የሚባል ነው። በሙዚቃ ቃና ግምት ሲታይ ግን በጣም ሲጥጥ የሚልቀጭን ድምጽ ነው። ከዚያም የእግር ኮቴ ደረጃውን ሲወጣ ወደ ቤቱ በሚያመራው ኮሪደር አድርጎ በምግብ ቤቱ ፊት ለፊት ካለው አዳራሽ ሲቆም ይሰማል። ለትንሽ ጊዜ ተንሾካሾኩና ፖርክ ገባ። የተለመደው ጨፍጋጋ ኩራት የሞላው መልኩ ከፊቱ ላይ በኖ ጠፍቷል። አይኑን እያጉረጠረጠ ጥርሱን እያፍለቀለቀ ነው የሚታየው። ጌታዬ አለ ቁና ቁና እየተነፈሰና አዲስ ሙሽራ ሚስት የማግኘቱ ደስታ ፊቱን እያበራው። አዲስ ሰራተኛ መጣለች። አዲስ ሰራተኛ? እኔ አዲስ ሰራተኛ አልገዛውም፣ አለ ጀራልድ እንደ ቁጣ የቃጣው በመምሰል። እንዴ ገዝተዋል እንጂ ጌታዬ፣ ገዝተዋል እንጂ። ከእርሶ ጋር ለመነጋገር እደጅ እየጠበቀችው ነው፣ ብሎ መለሰ ፖርክ በጣም ፍንድቅድቅ የማለትና በስሜት የተሞላ የእጅ ማወናጨፍ እየታየበት። እሺ እንግዲያው ትግባ ሙሽራዋ፣ አለ ጀራልድ። ፖርክ ከመቅጽበት በሮ ከዊክስ የእርሻ ቦታ ወደ ታራ የመጣች ሚስቱን ለማስገባት ሄደ። የታራ ቤተሰብ አባል ልትሆን ነው ማለት ነው የተባለችው ሴት ገባች። እሷን ተከትላ የአስራ ሁለት ዓመት ልጇ በጣም ሰፊ ቀሚስ ከመልበሷ የተነሳ በውስጡ የተደበቀች መስላ እናቷ እግር ስር ድክ ድክ እያለች ገባች። ዲልሲ ረዥምና ቀጥ ያለች ሎጋ ናት። ፈጋግ የመዳብ ቀለም ያለው ፊቷ ላይ ምንም የሚነበብ መስመር ባለመኖሩ ከሰላሳ እስከ ስልሳ ባለው ዕድሜ ክልል ውስጥ ናት ከማለት በቀር ይህን ያህል ዕድሜ አላት ብሎ ለመናገር ያስቸግራል። ከኔግሮነቷ ይልቅ የህንድ ክልስ ደሟ የበለጠ ጎልቶ ይታይባታል። የቆዳዋ ዐይነት፣ የግንባሯ መርዘም፣ የግንጭሏና የጉንጯ አጥንቶች መፍጠት፣ ከወደ ጫፍ ደፍጠጥ ብሎ ከወደ መሃሉ ወጣ ገባ ያለው አፍንጫዋ ከወፍራሞቹ የኔግሮ ከንፈሮች ጋር ሲታይ ሁሉም የሁለት ዘር ቅይጥ፣ የሁለት ጎሳ ቅልቅል ለመሆኗ ምስክር ናቸው። በራሷ የምትተማመንና ስትራመድም በኩራት ነው። በኩራት ከማሚ ትበልጣለች። የማሚ ኩራት ከኑሮና ከልማድ የተገኘ ሲሆን የዚችኛዋ ግን ከደሟ ጋር አብሮ ያለ አብሯት የተፈጠረ ኩራት ነው። ንግግሯም ቢሆን እንደ አብዛኞቹ ኔግሮች የተወላገደ ሳይሆን ቃላት እየመረጠች በጥንቃቄ የምትናገር ናት። እንደምን አመሻችሁ መቤቶቼ። ጌታዬ ስለ ረበሽኳችሁ ይቅርታ። የመጣሁት እኔንም ልጄንም ስለ ገዙን ከልብ ለማመስገን ነው። ብዙ ጌቶች እኔም ብቻ እንጂ ትንሿን ልጄን ፐርሲን ጨምረው አይገዙንም። እርስዎ ግን እኔ እንዳላዝንና እንዳላስብ ብለው ሁለታችንንም ስለ ገዙን በጣም አመሰግናለሁ። ይህንን ውለታውን የማረሳ መሆኔ እንዲያውም ሥራዬንም በሚገባ የምችለውን ያህል በመሥራት አረጋግጥልዎታለሁ፣ አለና ጉሮሮውን አጠራ። ደግ ሲሰራ እንዲህ በግልጽ መታየት ስለማይወድ ተደናግጧል። ዲልሲ ወደ ስካርሌት ዞር ብላ የዐይኖቿን ዳርና ዳር ጨምደድ ጨምደድ አድርጋ ፈገግ ለማለት መሞከሯን አየች። እትዬ ስካርሌት፣ ጌታዬ ጀራልድ እኔን እንዲገዙ ደጋግመሽ መጠየቅሽን ፖርክ ነገረኝ። ስለዚህ ልጄን ፐርሲን የአንቺን የብቻሽ ገረድ የብቻሽ ሠራተኛ እንድትሆንልሽ ሰጥቼሻለሁ። ወደ ኋላዋ ዞር ብላ አንደርድራ ወደ ፊት አመጣቻት። ቡናማ ትንሽ ፍጥረት ናት። የወፍ እግር የምታህል ቀጫጫ እግር ነው ያላት። ከራሷ ላይ በጥንቃቄ ተጠምጥሞ ቁልቁል ወደ እግሯ የወረደው ሻሽ
የተንጀረገገ የወፍ ጭራ መስሏል። በጣም ጠንቃቃና ያዩትን የማይስቱ የሚመስሉ አይኖቿና ሆነ ተብለው አስቀያሚ እንዲሆኑ ያበላሹት የሚመስል አመለካከት ከፊቷ ላይ ይነበባል። አመሰግናለሁ ዲልሲ፣ አለች ስካርሌት። ሆኖም ስለዚህ ጉዳይ ማሚ የምትናገረው ነገር ያለ ይመስለኛል። ከተወለድክ ጀምሮ ሞግዚቴ እሷ ስለሆነች እንዲህ ያለው ነገር ይመለከታታል። ማሚ እያረጀች ነው፣ አለች ዲልሲ ማሚን ሊያስቆጣ በሚችል ዝግነኝነት። እርግጥ ማሚ በጣም ጥሩ ሞግዚት ናት። ነገር ግን አንቺ ወጣት በመሆንሽ ትኩስ ሞግዚት ያስፈልግሻል። የኔዋ ፐርሲ ወይዘሬት ኢንዲያን አንድ ዓመት በሞግዚትነት ያገለገለች ስለሆነች በጣም ጥሩ ሞግዚት ትሆንሻለች። ጥልፍ መጥለፍም ሆነ ጸጉር መስራት ልክ እንደ ትልልቆቹ ታቀላጥፋለች። ፔርሲ በእናቷ አድናቆት ተገፋፍታ እንደ ኩራት ተሰማትና ወደ ስካርሌት ፈገግ አለች። ስካርሌትም ለፈገግታው ምላሽ መስጠት ነበረባትና ፈገግ አለችላት። ምን አይነት አንድ ፍሬና ቀልጣፋ ልጅ ናት፣ አለችና በሆዷ ቆይታ ጮክ በማለት ደግሞ አመሰግናለሁ ዲልሲ፣ እማማ ወደ ቤት ስትመለስ የሚበጀውን እንመካከራለን። እግዚአብሔር ይስጥልኝ እመቤቴ፣ ደህና ደሪ፣ አለችና ዲልሲ ፊቷን አዙራ ከትንሽ ልጇ ጋር ሄደች። ፖርክ በጥሞና አካሄዷን እያስተዋለ ከልቡ ፈንድቋል። ገበታ ከፍ ብሎ ጀራልድ የተለመደ ንግግሩን ሲጀምር በራሱ በጣም በጥቂቱ የረካ ሲሆን፣ ለአድማጮቹ ግን አንዲት ቅንጣት አልተደሰተም። ስለ ጦርነቱ በቅርብ መምጣትና ደቡቦች ላይ ያንኪዎቹ የሚፈጽሙትን ዘለፋ እስከ መቼ በትዕግሥት እንደሚጠብቅ የሚሰጠው ዲስኩር አዎ ልክ ነህ አባባ እና አይደለም አባባ የሚሉትን መልሶች በጣም በጥቂቱ ነበር የፈጠረው። ካሪን ከትልቁ አምፖል ስር ካለው በርጩማ ላይ ተቀምጣ አፍቃሪዋ በመሞቱ ምክንያት የለበሰችውን ጥቁር የሐዘን ልብስ አውልቃ ጥላ በሐሳቧ ራሷን በአዲስ የሙሽራ ልብስ ውስጥ እያየች በደስታ ማዕበል ተውጣ እምባዋ ዱብ ዱብ እስከሚል ድረስ በፍቅር ትፍሰት ውስጥ እንደምትዋኝ ልጃገረድ ሆናለች። ስዋሊን ደግሞ እየተስፋ ደረት እያለች በምትጠራው ደረቷ ላይ እጆቿን አጣፍታና ስሜቷ ውስጥ እየዋኘች በነገው ግብዣ ሥነ ሥርዓት ወቅት ስቱዋርት ታርሌተንን ከእህቷ መንጭቅ አላቃ ስካርሌት የሌላትን ወንድ የመማረክ ችሎታ እሷ እንዳላት ለማሳየት በጣም ቸኩላለች። ስካርሌት በበኩሏ ስለ አሽሌይ ጭንቅላቷ ውስጥ የተፈጠረውን ሁከት ታስታምማለች። ለመሆኑ እሷ እንዲህ ወሽመጧን የሚቆርጥ ነገር አጋጥሟት በምትጨነቅበት ሰዓት አባቷ ስለ ፎርት ሰምተሩ ጦርነት ማለቂያ የሌለውን ወሬ የሚያወራባት ለምንድን ነው? እንደ ተለመደው ሰው ራሱን በጣም ስለሚወድ የእሷን ሥቃይ ከመጤፍም አለመቆጠሩ፣ ዓለምም እንደ ወትሯ መዞሯን መቀጠሏንና ስለ እሷ ልብ መቁሰል ቁብ እንደሌላት በለጋ አእምሮዋ አስባ ተበሳጨች። ጭንቅላቷ ውስጥ ውሽንፍራሙ አውሎ ንፋስ ሳይክሎን የገባ ያህል ተንጫጫባት። ያም ሆኖ ያ የተመገቡበት ክፍል ምንም ለውጥ ሳይታይበት እንደ ወትሮው በጸጥታና በሰላም መቀመጡ ገረማት። ከባዱ የማሆጋኒ ጠረጴዛና የጎን ኮመዲኖች፣ ሰፊው ከብር የተሠራው ጌጥ በሚያብረቀርቀው ወለል ላይ እዚህም እዚያም እንደ ፈርጥ ጣል ጣል ያሉት ነጠብጣቦች ሁሉም የወትሮ ቦታቸውን ይዘው ተቀምጠዋል። ምንም ነገር እንዳልሆነ፣ ምንም ነገር እንዳልተፈጸመ ሁሉ ምቾት የሚሰጥና ደስ የሚል ክፍል ነው። በጤናማው ቀን ቤተሰቡ ሁሉ ከእራት በኋላ በዚህ ክፍል ውስጥ ድምፁን ዝቅ አድርጎ የሚጫወተውን ጨዋታ በጣም ተወደዋለች። ዛሬ ማታ ግን በዓይኗ ለማየት እንኳን ጠልተዋለች። እንደውም የአባቷን ጩኸት ፈርታ ነው እንጂ ሹልክ ብላ ወጥታ በጨለማው አዳራሽ አድርጋ ቁልቁል ወደ ትንሿ የኤለን ቢሮ ገብታ አሮጌው ሶፋ ላይ ሆና ስቅስቅ ብላ ባለቀሰች እንዴት ሐዘኑ በወጣላት ነበር። ከቤቱ ሁሉ ስካርሌት በጣም የምትወደው ክፍል ያ ነው። ኤለን በየጠዋቱ ከፊት ለፊት ቁጭ ብላ
የእርሻዋን ሂሳብ የምትቆጣጠርበትና የበላይ ጠባቂውን የጆናስ ዊልክሰንን ሪፖርት የምታዳምጥበት ክፍል ነው። ጀራልድ በተወዛዋዡ ወንበር ላይ ተቀምጦ፣ ሴቶቹ ልጆቹ ደግሞ ሳሎን በመሆን በጣም ያረጁና ሲቀመጡባቸው ሲጢጢጥ የሚሉት የሶፋ በርጩማዎች ላይ ተኮፍሰው፣ ኤለን የሂሳብ መዝገብ ላይ ስትጽፍ ሌላም ሥራ እንዳይሰሩ በስንፍና ተጎልተው ያያታል። እስካርሌት እዚያ ክፍል ሄዳ ከኤለን ጋር መቀመጥ እንዴት ፈልጋለች? ጭንቅላቷን እናቷ ጭን ላይ ጋለል አድርጋ ማልቀስ እንዴት አሰኝቷታል? ወቸው ጉድ! ዛሬም ማማከር ነጭራሹ ቤት አትመጣም ማለት ነው እንዴ? ከጥቂት ጊዜ በኋላ በጠራራማው ጎዳና ላይ የጎማ ድምፅ ተሰማ። ወዲያው የኤለን ለስላሳ ድምፅ የሰረገላውን ነጂ ድምፅ እያሸነፈ ቤት ውስጥ ዘለቀ። ሽንጧ ሳብረ ገብ እያለና ፊቷ የድካም መልክና የሐዘን ስሜት ወሮት በፍጥነት ወደ ክፍሉ ስትገባ እዚያ ያለው ሕዝብ ሁሉ በመገረም አስተዋላት። የሎሚ ሽታ ያለው ሽቶዋ ከቀሚሱ ጥፋት ውስጥ እየተፈለቀቀ የሚወጣ እየመሰላቸው ቤቱን አወደው። እስካርሌት ይህንን መዓዛ ባሸተተች ቁጥር አእምሯ ውስጥ ኤለን ትቀረጽባታለች። ማሚ የታችኛው ከንፈሯን ወደ ውጭ ዘርግታ ሽፋሽፍቶቿን ወደ ታች ሰብሰብ አድርጋና የቆዳ ቦርሳዋን በእጇ አንጠልጥላ በጥቂት እርምጃዎች ርቀት መቤቷን ትከተላለች። ማሚ ለብቻዋ ታጉተመትማለች። የምትናገረው ነገር እንዲሰማ ሳይሆን በሚሆነው ሁሉ እንዳልተስማማችና ቅሬታ እንዳላት ለመግለጽ ያህል ብቻ በጥንቃቄ ታጉተመትማለች። ስለዘገየው በጣም ይቅርታ አድርጉልኝ፣ አለች ኤለን። የአንገት ልብሷን ከበድ ከበድ ካሉት ትከሻዎቿ አውልቃ ለስካርሌት እየሰጠች፣ አለፍ ስትልም የስካርሌትን ጉንጮች በእጇ ተምተም አደረገችላት። ጀራልድ የእሷን መምጣት ሲያይ በታምር ፊቱ የፈካ ይመስል በአንድ አፍታ ፈገግ አለ። ሕፃኗ ተጠመቀች? አለና ጠየቃት። አዎ ግን ሞተች፣ ምስኪን አለች። እንዲያውም ኤሚም እንዳትሞት ሰግቻለሁ፣ ብቻ እሷስ ትተርፋለች። ሴቶቹ ሁሉ በመገረምና ጥያቄ በተሞላ መልክ ወደ እሷ ዞር አሉ። ጀራልድ እንደ ፈላስፋ እንደሚመራመር አይነት ተመስጦ ራሱን ነቀነቀ። መቼም ለልጅቱ እንኳ ያለ ጥርጥር መሞቱ ይሻላታል፣ ያ ምስኪን አባቷ ግን መሽቷል። አሁን ጸሎት ብናደርስ ይሻላል፣ አለች ኤለን በቀስታ አቋርጣው። ኤለን ስትናገር ቀስ ከማለቷ የተነሳ እስካርሌት እናቷን በደንብ ባታውቃት ኖሮ ባልሰማቻትም ነበር። የኤሚ ስላተሪን ልጅ አባቱ ማን እንደሆነ ለማወቅ ብትችል እስካርሌት እንዴት ደስ ባላት ነበር። ሆኖም ይህን አይነቱን ወሬ ከእናቷ እሰማለሁ ማለቱ ከንቱ ድካም ነው። እስካርሌት የምትጠረጥረው ጆናስ ዊልክሰንን ነው። ምክንያቱም ብዙ ጊዜ አመሻሹ ላይ ከኤሚ ጋር አብረው ሲሄዱ ስላየቻቸው ነው። ጆናስ ያንኪ ነው፣ ወንደላጤም ነው። የእርሻ የበላይ ጠባቂ ሆኖ የመሥራቱ ነገር ከመንደሩ ሕዝብ ሕይወት ጋር እንዳይገናኝ ለአንዴም ለሁሌም አግዶታል፣ አጥሮታል። በመሆኑም ከእሱ ጋር የጋብቻ ዝምድና መፍጠር የሚፈልግ አንድም ቤተሰብ የለም። ከስላተሪዎቹና እነሱን ከመሳሰሉ ርካሾች በስተቀር
ሆኖም ከስላተሪ ቤተሰብ በትምህርት በጣም ይላቀ በመሆኑ ከኤሚ ጋር ብዙ ጊዜ በመሽት ቢንሽራሽርም ሊያገባት እንደማይፈልግ ግልጽ ነው። ስካርሌት የማወቅ ፍላጓ በጣም ስለጠና ቁና ቁና ተነፈሰች። ሁልጊዜ እናቷ በመታወቀው ሁኔታ አንድ ነገር ሲፈጸም ስካርሌት ደግሞ ምንም ነገር እንዳልተፈጸመ ሁሉ አንድም የምታውቀው ነገር አይኖርም። ኤለን ራሷ እንደምትፈልገው ያልተሳካ ጉዳይ ሲገጥማት እንዳላየ እንዳልሰማ ማለፍ ልማዷ ነው። ስካርሌትም ይህንን ዘዴ እንድትማርላት ብዙ ጥራለች። ሆኖም የተሳካላት አይመስልም። ኤለን መቁጠሪያዋን ከምታኖርበት ከሙዳዋ ከማስቀመጫዋ ውስጥ ለማምጣት ስትሄድ ማሚ ፍርጥም ብላ መናገር ጀመረች። እሜቴ፣ ምንም አይነት ጸሎት ከማድረሶ በፊት እራት መብላት አለቦ። አመሰግናለሁ ማሚ፣ ምንም አራበኝም። የለም፣ እኔው ራሴ ነኝ ማዘጋጅሎ። በደንብ ይበላሉ፣ አይዞ አለች ማሚ በኩራት ኮስተር ብላ ቁልቁል በአዳራሹ ወደ ማድ ቤት እየሄደች። ፖርክ ፖርክ አለች በጩኸት እየተጣራች። እሳቱን አቀጣጥዩ በላት ሰራተኛዋን፣ እሜቴ መጥተዋል። በክብደቷ ድም ድም የሚለው ወለል ድምፁ ሲቀንስ ለብቻዋ የምታጉተመትመው ነገር ሁሉ እየጎላ መጥቶ እያንዳንዱ ቃል ምግብ ቤት እየተሰበሰበ ቤተሰቡ ጆሮ ጥልቅ ይላል። ለእነዚህ ልክስክስ ነጮች ምንም ውለታ መስራት አያስፈልግም ብዬ ደጋግሜ ተናግሬያለሁ። ውለታ የማይከብዳቸው የመጨረሻ ሀፍረተ ቢሶች ናቸው። እናም እሜቴ ኤለን፣ እነዚህን በኔግሮች የሚጠበቁ ነጮች ከኔግሮች ጋር እጅና ጓንት የሆኑ ነጮች አድናለሁ ብለው ሰውነታቸውን አጨረሱ። እኔ ድሮውንም ብያለሁ። ከጣራ በቀር ሌላ ምንም በሌለው መተላለፊያ ኮሪደሩ ስታልፍ ድምጿ እየኮሰሰና እየሞተ ሄደ። ማሚ ባለቤቶቿ ነገሯን እንዲረዱላት የምታደርግበት ዘዴ በጉዳዩ ላይ የሚሰማትን ሐሳብ የምትገልጽበት መላ አላት። አንድ ጥቁር ለራሱ የሚያጉተመትመው ነገር ሥራዬ ብሎ ማዳመጥ ለጨዋ ነጭ ክብሩን የሚያጎድፍ ጉዳይ መሆኑን ታውቃለች። ይህንን ክብር ለመጠበቅ ሲሉ በሚቀጥለው ክፍል ሆና ብትጮህ ብታንባርቅ እንኳን ቸል ሊሏት እንደሚገባው አሳምራ ታውቃለች። ይህ ግምቱ አንድም ቀን መሬት ጠብ ብሎ አያውቅም። ከብዙ ነገር አድኗታል። እሷ ያሰባሰበቻት ነገር ከውሏ ዝንፍ ብላ አታውቅም። ፖርክ ሳህን፣ ማንኪያና የአፍ መጥረጊያ ወረቀት ይዞ ወደ ክፍሉ ገባ። ከእሱ ኋላ ኋላ ጃክ የሚባል ትንሽ ጥቁር ልጅ ይከተላል። በአንድ እጁ በችኮላ ናይለን ጃኬቱን እየቆለፈ በሌላኛው እጁ እርዝመቱ ከራሱ ቁመት የሚበልጥ ጭራው ከስስ ጋዜጣ ወረቀት ተተልትሎ የተሠራ የቀርቀሃ እጀታው ከኪሱ ከእሱ ቁመት ከፍ ያለ የዝንብ ማባረሪያ ይዟል። የአስር ዓመት ልጅ ነው። ኤለን ከወፍ ላባ የተሠራ እንዴት ያለ የዝንብ ማባረሪያ ነበራት! ሆኖም ልዩ ዝግጅት ባለ ቀን ነው እንጂ ለሌላ ቀን ስለማትጠቀምበትና ፖርክ፣ ኩኪና ማሚ የፒኮክ ላባ መጥፎ ዕድል ምልክት ነው ብለው ሌት ተቀን ስለሚጨቀጭቋት ከናካቴው የዝንብ መከላከያ ቀርቷል። ኤለን ጀራልድ ጎተት ባደረጋት መቀመጫ ላይ ገና ቁጭ ከማለቷ አራት የተለያዩ ድምፆች ከየአቅጣጫው ወረዱባት። እማማ፣ የአዲሱ ቀሚስ ጌጤ በጣም ላልቷል። ነገ ማታ በ12 ዋርካዎች የግብዣ ቦታ ለምለብሰው እሱን ስለሆነ ቶሎ አጥብቀ ስፊልኝ። እማማ፣ የስካርሌት ቀሚስ ከእኔ ያምራል። እኔ ወይን ጠጅ ቀሚስ አይስማማኝም። እሷ ግን ወይን ጠጅ ያምርባታል። እሷ ወይን ጠጁን ትልበስና እኔ የእሷን አረንጓዴውን ልልበስ። እማማ፣ አሁን 13 ዓመቴ ነው። ትልቅ ልጅ ነኝ። ነገ ማታ ወደ ግብዣ ቦታ ብሄድ ምን አለበት? ዝም አትሉም እናንተ ልጆች? ዛሬ ነግሬያችኋለሁ። አላ ወይዘሮ ኤለን፣ የምታምኚው ነገር ካድ ካልቨርት ዛሬ ጠዋት አትላንታ ነበረልሽ። እናም ሁላችሁም ጸጥ ብላችሁ አድምጡኝ። እንዲህም ብሎ ነበር፣
በተገናኛችሁ ቁጥር ያለ ጦርነት፣ ያለ ሚሊሻ ማሰልጠን፣ ያለ ሰራዊት ማቋቋም ወሬም የላችሁ እንዴ? እዚያ ቻርልስተንም ከእንግዲህ ምንም አይነት የያንኪ ስድብና ዘለፋ በትዕግሥት ማድመጥ እንደማይቻል ነበር ሲወራ የነበረው። ኤለን የየአቅጣጫው ወከባ ግራ እያጋባት በደከመ ፈገግታ ፈካ ብላ እንደ ማንኛውም ጨዋ ሚስት በመጀመሪያ ለባሏ መልስ ለመስጠት ወደ እሱ ዞር አለች። የቻርልስተንን ኩሩ ሕዝብ የሚያስበው ያንን ከሆነ እኛም ሳንውል ሳናድር የእነሱን አቋም መያዝ አለብን አለችው። በኤለን አስተሳሰብና እምነት ከዛቫና በስተቀር የዚያ ክፍለ ዓለም ኩሩ ደም በአብዛኛው የሚኖረው በዚች በባሕር ወደብ ከሆነች ትንሽ ከተማ ነው። የቻርልስተናውያኑም እምነት ይሄ ነው። ቀጥላ ለካሪን መልስ ሰጠች። የለም ካሪን፣ አንቺ በሚቀጥለው ዓመት ትሄጃለሽ። ያኔ የትልልቅ ሰዎች የግብዣ ልብስ ለብሰሽ ስትሄጂ እንዴት አይነት ቆንጆ ልጅ ትሆኛለሽ መሰለሽ የእኔ ሸጋ። ቅር አይበልሽ የእኔ ቆንጆ፣ ወደ ሽርሽርና ወደ ግብዣ ቦታ የሚኬደው እኮ 14 ዓመት ሲሞላ ነው። የቀሚስ ካፖርትሽን አምጪ ስካርሌት፣ ከጸሎት በኋላ ጌጡን አስተካክልልሻለሁ። ስዋሊን፣ ነገርሽ አላማረኝም የኔ ሸጋ። ስካርሌት አረንጓዴው እንደሚያምርባት ሁሉ ያንቺም ወይን ጠጅ ቆንጆ ሆኖ ከመልክሽ ጋር ይሄዳል። ደግሞ ለነገ ማታ የኔን የአንገት ሀብል ታጠልቂበታለሽ። ምኑ ነው የከፋሽ? እስኪ ስዋሊን ከእናቷ ጀርባ ሆና በድል አድራጊነት ስካርሌትን ታጓጉጣታለች። ስካርሌት የእናቷን የአንገት ሀብል ልትለምን ስትዘጋጅ ስዋሊን ቀድማ የዕድሉ ባለቤት በመሆኗ ኮራች። ሆኖም ስካርሌት ለማብሸቅ ያህል ስዋሊን ላይ ምላሷን አወጣችባት። ስዋሊን በመጨቃጨቅነቷና በሁሉን ለእኔ ባይነቷ በጣም አንጀት የምታበግል ልጅ ናት። እንደውም አንዳንዴ ኤለን ባትገላግላቸው ኖሮ ስካርሌት በቦክስ ጆሮ ግንዷን ልትላት መቃታቷ አይቀርም ነበር። አሁን አቶ ጀራልድ፣ ካልቨርት ስለ ቻርልስተናውያን የተናገረውን በደንብ ንገረኝ። ስካርሌት ኤለን ስለ ጦርነትና ስለ ፖለቲካ የሌላት መሆኗንና እንዲህ ያለው ነገርም የወንዶች ጉዳይ እንጂ ሴቶችን ሊያስጨንቃቸው የማይገባ ነገር ነው ብላ እንደምታምን ታውቃለች። ሆኖም ለባሏ ደስታ በጣም የምትቆረቆር ሴት በመሆኗ ብቻ ጀራልድ የሚያስደስተውን ወሬ ሲያወራ በጥሞና ታዳምጠዋለች። ጀራልድ የጦርነቱን ወሬ ሲተነትን ማሚ እመቤቷ ፊት ወርቃማ መልክ ያለው ብስኩት፣ የዶሮ ጥብስ፣ ቅቤው የሚንጠፈጠፍ ትኩስ ቢጫ፣ ያውም በሳህን በሳህን አድርጋ ቀረበችላቸው። ማሚ ያንን ትንሽ ልጅ ቆንጠጥ ስታደርገው የያዘውን የዝንብ ማባረሪያ በኤለን ዙሪያ ያርገበግበው ጀመር። ማሚ ከጠረጴዛው ጀርባ ቆማ በሹካ እየሞላች ከሳህን ወደ አፍ የሚሄደውን ምግብ ትክ ብላ ታስተውላለች። በራሷ ኃይል የኤለንን ጉሮሮ የምታሳልፈውና ማሚ ከጠረጴዛው ጀርባ ቆማ በሹካ እየሞላች ከሳህን ወደ አፍ የሚሄደውን ምግብ ትክ ብላ ስታስተውል በራሷ ኃይል የኤለንን ጉሮሮ የምታሳልፈውና ትንሽ እንኳን አልገባ ብሎ ቢያንገራግር ልኩን ልታሳየው የተዘጋጀች ትመስላለች። ኤለን ደስ እያላት በደንብ በላች። ስካርሌት ግን እናቷ ከመድከሟ የተነሳ የምትበላው ምን እንደሆነ እንኳን አይታ ለይታ ለማየት እንዳልቻለች ገብቷታል። የማሚ የማይበገር ፊት እንድትበላ እንዳደረጋት አውቃለች። ጀራልድ ባሪያዎቹን ነፃ እናወጣለን እያሉ እንዲህ እያወሩ ቀይ ድንቡሎ እንኳን ስለማይሰጧቸው ያንኪዎች ሸፍጥና ሌብነት አስተያየት መስጠት ሲቀጥል በመሃል ኤለን ተነሳች። ጸሎት ልናደርስ ነው ብሎ ያለ ፍቃዱ ጠየቀ። አዎ መሽቷል እኮ 4 ሰዓት ስትል የጠረጴዛው ሰዓትም 4 ለማመልከት ደወለ። ካሪን ደግሞ ብላ መተኛት ነበረባት። ፖርክ Thank you.
ጸሎት ልናደርስ ነው ብሎ ያለ ፍቃዱ ጠየቀ። አዎ መሽቷል እኮ 4 ሰዓት ስትል የጠረጴዛው ሰዓትም 4 ለማመልከት ደወለ። ካሪን ቀደም ብላ መተኛት ነበረባት። ፖርክ ባክ ፋኖሱን አቀብለኝ፣ የጸሎት መጻፌን ደግሞ ማሚ ስጭኝ። በማሚ ጉሉ ሻካራ ሹክሹክታ እየተነዳ ጃክ የዝንብ ማባራሪያውን አንድ ጥግ ጥሎ ሳህኖቹን ማነሳሳት ያዘ። ማሚ ካሮጌው ኮሜዲኖ ውስጥ የኤለንን የተቀደደ የጸሎት መጽሐፍ ትፈልጋለች። ፖርክ በእግር ጣቶቹ በጥንቃቄ እየረገጠ ሄዶ የሰንሰለቱን ቀለበት ይዞ በዝግታ ዝቅ ሲያደርገው ጠረጴዛው በብርሃን ፍካት ተጥለቀለቀ። የብርሃኑ ጥላም ኮርኔሱ ላይ አጠላ። ኤለን ቀሚሷን አስተካክላ ወደ መሬት ዝቅ ብላ ተንበረከከች። የተከፈተውን የጸሎት መጽሐፍ ወለሉ ላይ ዘርግታ እጆቿን በላዩ ጨብጣ ጭና ለጸሎት ተዘጋጀች። ጀራልድም እጎኗ ተንበረከከ። ስካርሌትና ስዋሊን በጠረጴዛው ፊት ለፊት የተለመደ ቦታቸውን ይዘዋል። ከጉልበታቸው በታች ያለውን የቀሚሳቸውን ክፍል አጥፈዋል። የሚቆረቆረው ወለል ላይ ሲቀመጡ ሕመም እንዳይሰማቸው ያደረጉት ነው። በዚህ ዕድሜዋ ሰውነቷ እምብዛም ያላደገው ትንሿ ካሪን በጠረጴዛው ላይ እንደ ልብ መንበርከክ ባለመቻሏ ወንበሩ ላይ ተንበርክካ ፊቷን ወደ መደገፊያው በማድረግ ትጸልያለች። ይህንን ዐይነቱን ፊት አዙሮ መጸለይ ትወደዋለች። ምክንያቱም አንዳንዴ እንቅልፍ ቢወስዳት እንኳን እናቷ እንዳታያት ስለሚረዳት ነው። የቤት አሽከሮቹም በየበኩላቸው በየበሩ ስር ጸሎት ለማድረግ ለመንበርከክ ተራወጡ። ማሚ ስትንበረከክ ድምጿ እንደ ማጓራት ያህል ይሰማል። ፖርክ እንደ ሸንበቆ ቀጥ ብሏል። ገረዶቹ ሮዛና ቲና ሻማ ቀሚሳቸው ወለሉ ላይ ግራና ቀኝ እስከሚፈስ ድረስ በኩራት ተንበርክከዋል። ኩኪም ከነጭ ሻሿ ስር ቢጫ መስላለች። በጸሎት ጊዜ ሁሌ እንቅልፍ እንደሚያሸንፈው ጃክም ሲያንቀላፋ ማሚ እንዳትቆነጥጠው ከእሷ በጣም ርቆ ተንበርክኳል። ዐይኖቻቸው በተስፋ በርተዋል። እርግጥ ከጥንት ሲወርድ ሲዋረድ የመጣው የሩቅ ምስራቅ መለያ ያለው የጸሎት ሥነ ሥርዓትና እጅግ በሚስቡና በሚያምሩ ቃላት የተዋበው የሥርዓተ ሐረግ ብዛም ባይገባቸውም ለልባቸው የሚሰጣቸው እርካታ አለ። እግዚአብሔር በረከትን ስጠን፣ አምላክ ሆይ ምሕረትን ስጠን ሲሉ ሰውነታቸውን ወደ አንድ ወገን ዘመም እያደረጉ ነው። ኤለን ዐይኖቿን ጨፍና ድምጿን አንዴ ከፍ አንዴ ዝቅ አንዴ ለስለስ አንዴ ጸጥ ረጭ እያደረገች ትጸልያለች። ቤቷን ቤተሰቧንና ኔግሮ አሽከሮቿን እግዚአብሔር እንዲባርክላትና ደስተኛ እንዲያደርግላት ስትማጸን የተቀሩት በሙሉ ጭንቅላታቸውን በዚያ በቢጫው መብራት ውስጥ ጎንበስ አድርገው አሜን ይብላሉ። ታራ ውስጥ ላሉ ሁሉ ለአባቷ፣ ለእናቷ፣ ለእህቶቹ፣ ለሞቱ 3 ልጆች እንዲሁም በገሃነም ለሚሰቃዩ ነፍሳት ሁሉ ጸሎት ካደረሰችላቸው በኋላ ነጭ መቁጠሪያዋን በረዣዥም ጣቶቿ እያሻሸች መቁጠር ትጀምራለች። በዝግታ እየተመመ እንደሚመጣ ነፋስ ከነጭና ከጥቁር ጉሮሮዎች የሚወጣው ድምፅ እመቤታችን ማርያም ሆይ አንቺ የጭቃ ማረቻችን አሁንም ለዘላለም ኃጢአታችንን አማልጅን ይላል። እስካርሌት ምንም እንኳ ልቧ የቆሰለበትና ልውጣ ልውጣ ሲል ያፈነችው እንባ ሕመም ቢሰማት ጊዜ በዚህ የጸሎት ሰዓት እንደሚሆነ ሁሉ ጸጥታና ሰላም መንፈሷን አቅፎታል። የቀኑ መከፋቷና የነገውን ፍርሃቷ በከፊል ለቋት ሄዶ ተስፋን ተክቷል። እርግጥ ይህን ስሜት ያመጣላትን ልቧን ወደ እግዚአብሔር መመለሱ አይደለም። ምክንያቱም ለእሷ ሃይማኖት በአፍ ከመንገር የማያልፍ የአንገት ላይ ጉዳይ ነው። ይልቁንም ወደ ጌታ ዙፋን ወደ መላእክትና ቅዱሳን በራፍ የዞረውን የእናቷን የረጋ ፊት ስታይና የምታፈቅራቸውን ሁሉ እንዲባርክ ስትጸልይ ስትሰማ ነው መንፈሷ የተረጋጋው። ኤለን ስትጨርስ በጸሎት ሰዓት መቁጠሪያውን ፈልጎ ማግኘት የማይሆንለት ጀራልድ በጣቱ መቁጠር ጀምሯል። የእሱ ድምፅ ከፍ ሲል ስትሰማ እስካርሌት በአንድ ጊዜ ሐሳቧ ብትናለባት
ሁልጊዜ በጸሎት መጨረሻ ሊኖዋን መመርመር በዕለቱ የሰራቻቸውን ጥፋቶች አጤና እግዚአብሔርን ይቅር እንዲላትና ብርታቱን እንዲሰጣት መጸለይ እንዳለባት እናቷ ያስተማረቻት ቢሆንም አሁን እሷ የልቧን ማንሰላሰል ብቻ የታያት። እናቷ እንዳታያት ፊቷን በታጠፉ እጆቿ አቅፍ ውስጥ ደፍታ ወደ አሽሌይ መሪር ጉዳይ ሐሳቧን አሳመረች። ስካርሌትን ከልቡ እያፈቀረ ሳለ እንዴት ሜላኒን ለማግባት ያቅዳል? እሷ እንዴት እንደምታፈቅረው እያወቀ እንዴት ሆን ብሎ ቅስሟን ለመስበር ይነሳሳል? ከመቅጽበት ሰማያት ሰንጥቆ እንደ ተወነጨፈ ተወርዋሪ ኮከብ አንድ ሐሳብ በአእምሮ ተፈነጠቀ። አሃ፣ አሽሌይ እኮ እንደማፈቅረው አያውቅም። በዚህ ድንገት ደራሽ ሐሳብ ድንጋጤ ገባት። ቁና ቁና ተነፈሰች። አእምሮዋ ለረጅምና ትንፋሽ አልባ ለሆነ ጊዜ ሽባ የሆነ ያህል ጸጥ ዝም ብሎ ቆይቶ ወዲያው ሽምጥ ግልቢያውን ወደፊት ቀጠለ። እውነት ግን እንዴት ያውቃል? ሁልጊዜ ሲያገኘኝ አንገቷን የደፋች የጭምት ሴት ሆኜ ነው የሚያየኝ። እንደማልደፈርና አትንኩይ ባይ ሆኜ ሲያገኘኝ እንደው እንደማንም ወዳጅ እንጂ ከዚያ ከፍ አድርጌ እንደማላየው አድርጎ ሊገምት ይችላል። አዎ፣ ለዚህ ነው በፍጹም የልቡን ነግሮኝ የማያውቀው። ልክ ነው፣ ቢያፈቅረኝ ተስፋ ቢስ አፍቃሪ የሚሆን መስሎት ነው። ለዚህ ነው ሁልጊዜ ሁኔታው በቃ። አእምሮዋ በከፍተኛ ፍጥነት ወደ ጥንቶቹ ቀናት ገሰገሰ። እነዚያ ግራጫ አይኖቹ ለውስጣዊ ስሜቱ መጋረጃ ሆነው በሰፊው ይከፈቱና ርቃናቸውን ሲቀሩ እንግዳ በሆነ ስሜት ተሞልተው ሲያስተውሏት ይዛቸዋለች። ከቶውንም በውስጣቸው ስቃይና ተስፋ መቁረጥን እንዳዘሉ ትዝ ይላታል። ተስፋ የለኝም ብሎ ቅስሙ የተሰበረው ወይ ከብሬንት ወይ ከስቱዋርት አሊያም ከካድ ጋር ፍቅር የያዘ ይመስሉት ይሆናል። ምናልባት እኔን የማያገኝ ከሆነ ሚላኒን አግብቶ ቤተሰቡን ማስደሰት የተሻለ አማራጭ ነው ብሎ ገምቶ ይሆናል። ሆኖም እኔ እንደማፈቅረው አውቆ ቢሆን ኖሮ ግን ያ ቶሎ ግንፍል ፍንድት የሚለው መንፈሷ ከቅስም መሰበር አዘቅት ወጥቶ ሽቅብ ወደ ተሳከረ ደስታ ተመነጠቀ፣ ተስፈነጠረ። ለአሽሌይ ችል ማለትና ለእንግዳ ጸባዩ ምክንያት አገኘችለት። የእሷን የፍቅር ስሜት ባለማወቁ ነው። ይኸው ነው ብኩንነቷ ፍላጎቷን ለማገዝ በፍጥነት እየሮጠ ያሰበችውን እንድታምን አደረጋት። እምነቷ ደግሞ በፈንታው የገመተችው ነገር ሁሉ እርግጠኛና እውን የሆነ ነገር መሆኑን ማስተማመኛ ሰጣት። እንደምታፈቅረው አውቆ ቢሆን ኖሮ ወደ እሷ ይጣደፍ ነበር። አሁን ማድረግ ያለባት ወይኔ አለች በከነፈ ሐሳቧ የተከደኑ ቅንድቦቿን በጣቶቿ የመቁጠር ያህል እያሸች፣ ይህንን ነገር እስከ ዛሬ ያለማሰቤ ምን ዋጅል ነኝ ባካችሁ። አሁን እንደምንም እንዲያውቅ ማድረግ አለብኝ። እኔ እንደማፈቅረው ካወቀ በጭራሽ እሷን አያገባም። እንዴት ብሎ ቀና ስትል ጀራልድ እንደ ጨረሰና የእናቱ ዐይኖች እሷ ላይ እንዳረፉ ተገነዘበች። በፍጥነት የጸሎት መነባነቧን ጀመረችና መቁጠሪዋን ስታከቸለችል ድንጋጤ በወጠረው ስሜት የምታወጣው ጉልህ ድምፅ ማሚ ዐይኖቿን ገልጣ ወደ እሷ እንድታነጣጥር አስገድዳት። ጸሎቷን እንደጨረሰች ስዌሌንና ካሪን ግን ገና ጸሎት መጀመሪያቸው ስለሆነ አእምሮዋ አዲስ ወደ ተወለደው ሐሳብ አሁንም ተወረወረ። አሁንም እኮ ገና ነው፣ አረፈደም። ሰው እንደሆነ ማውራት ልማዱ ነው። ባለጉዳዩ ከሦስተኛዋ ሴት ጋር ቀለበት እያሰረ እነሱ ገና ስለ ሁለተኛዋ ያወራሉ። የአሽሌይ ቀለበት ማሰር ደግሞ እስካሁን በይፋ አልተገለጸም። ልክ ነው፣ በቃ ገና ብዙ ጊዜ አለ። በአሽሌይና በሚላኒ መካከል ያለው ግንኙነት እንደ ቃል ኪዳን ብቻ ከሆነና ፍቅር ከሌለ እኮ ቃል ኪዳኑን አፍርሳ ስካርሌትን ማግባት ይችል የለም እንዴ? ያለ ጥርጥር ያደርገዋል። ስካርሌት እንደምታፈቅረው ካወቀ በቀጥታ ያገባታል። አንድ መንገድ ፍለጋ ይህንኑ እንዲያውቅ ማድረግ አለባት። ደግሞ አንድ ዘዴ አታጣም። ከዛም እንግዲህ
ስካርሌት ከነጎደችበት የደስታ ጎዳና ድንገት ተመንጥቃ ስትወጣ ለካ የማሳረጊያ ጸሎቷን አልጨረሰችም። እናቷ ይቺ ልጅ ተበላሸች በሚል አይን ታስተውላት ኖሮ ገላመጠቻት። ስካርሌት ጸሎቷን እንዳገባደደች አይኗን ገልጣ በፍጥነት አካባቢውን ማተረች። የተንበረከኩትን ፍጡራን ፍዝዝ ያለውን ለስላሳ የፋኖስ ብርሃን ኔግሮዎቹ ወዲህ ወዲያ ሲሉ የሚያጠሉትን ጉልህ ጥላ ተመለከተች። ከአንድ ሰዓት በፊት ላይኗ ስትጠላቸው የነበሩት የተለመዱ የቤት ዕቃዎች በዚችው ቅጽበት የሚወደዱ ቆንጆ ማረፊያ ቦታ ሆነው ታዩዋት። ይችን ቅጽበትም ሆነ ይህንን ትርኢት እስከ ዕድሜ ልኳ አትረሳቸውም። ታማኟ ድንግል ማርያም አለች እናቷ መልከ ማርያምን ማንበብ ሲጀመር። ስካርሌትም በታዛዥነት ለእኛም ጸልይልን ብላ መለሰች። ኤለን የጌታ ኢየሱስን እናት ታሪክ በለስላሳ ድምጿ ዝግ ብላ መተረክ ጀመረች። ስካርሌት እንዲህ ያለው ሥነ ሥርዓት በተደረገ ቁጥር ከልጅነቷ ጀምሮ ከድንግል ማርያም ይልቅ እናቷን ኤለንን የምታደንቅበት ነበር። ሁልጊዜም ለጸሎት ዓይኗን ስትጨፍን የኤለን ወደ ሰማይ ያንጋጠጠ ፊት እንጂ የተባረከችው ድንግል ማርያም ፊት በጭራሽ ታይቷት አያውቅም። ለታመመ ጤንነ የጥበብ መገኛ ቦታ፣ ኃጢአተኞች መጠጊያ፣ ምስጢራዊ ጽጌረዳ። እነዚህ ቃላቶች ሁሉ የኤለን ተግባራትና ምልክቶች ስለሆኑ እጅግ በጣም ውብ ቃሎች ነበሩ። በዛሬዋ ማታ የጸሎት ሥነ ሥርዓት ላይ ግን የራሷ መንፈስ ጭንቀት ላይ ስለነበር ለስለስ ባለ ድምፅ በለሆሳስ የሚናገሩት ቃላትና በሹክሹክታ የሚሰጡት መልሶች የምታውቀውን ውበት ሁሉ ዘልቀው ስላገኘቻቸው ከለመደችው ሁሉ የተለየ ሆነባት። እናም ከስቃዩ ወጥታ በቀጥታ አሽሌ ቀፉ ስልትወድቅ ትችል ዘንድ ለእግሮቿ መንገድ ስለተከፈተላቸው እግዚአብሔርን ከልቧ አመሰገነች። አሜን ሲባልም ሁሉም እንደ መድከም ብሏቸው ሰውነታቸው ጓጉሎ ተነሱ። ማሚ በቲናና በሮዛ ድጋፍ ተነሳች። ፖርክ አንድ ረዥም ጧፍ መሰል ነገር በማሾ እሳት ላይ ለኩሶ ይዞ ወደ አዳራሹ ሄደ። በጠመዝማዛው ደጃፍ ፊት ለፊት ምግብ ቤት ውስጥ ሊገለገሉበት ያልቻሉ የብፌ ዕቃ በሰፊው ምንጣፍ አናት ላይ በርካታ ማሾዎችና በየሻማ ማስቀመጫው ላይ የተደረደሩ ሻማዎች ተሰልፈዋል። ፖርክ አንድ ማሾና ሦስት ሻማዎች ለኮሰና ለንጉሥና ለንግሥት መኝታ ቤት አገልጋይነት የተመደቡ የመጀመሪያ ባለመዋል በሚኖረው ቤተ መንግሥታዊ የክብርና የግርማ ሞገስ አካሄድ ብርሃኑን ከራሱ በላይ ከፍ አድርጎ ይዞ ሰውን ሁሉ እየመራ ደረጃውን መውጣት ጀመረ። ኤለን የጀራልድን ክንድ ይዛ ትከተለዋለች። ቀጥለውም ሴቶቹ ልጆቹ በቡፌው ላይ ከተደረደረላቸው ሻማ የየራሴ የራሳቸውን ይዘው ይከተላሉ። ስካርሌት ወደ ክፍሏ ገባች። ሻማዋን በረዥሙ መሳቢያዋ ላይ አኖረችና ከቁም ሳጥኗ ውስጥ ለዳንስ የሚሆናትን ትንሽ በመርፌ መያያዝ የሚያስፈልገውን ቀሚስ መፈለግ ጀመረች። ክንዷ ላይ ቀሚሱን ጣል አድርጋ ቀስ ባለ እርምጃ አዳራሹን አቋርጣ ሄደች። የእናትና አባቷ መኝታ ቤት በር ገርበብ እንዳለ ነው። በሩን ከማንኳኳቷ በፊት ዝግ ይበል እንጂ ፈርጠም ያለ ቃና ያለው የኤለን ድምፅ ጆሮዋን ያዘው። ጄራልድ፣ ያን ጆናስ ዊልከርሰን የሚባል ሰው ከሥራ ማባረር አለብህ። ጄራልድ እንደ ታፈነ ሁሉ አንባረቀና ፈነዳ። እና ሌላ ታማኝና ዐይን በዐይን የማያጭበረብረኝ ምስለ እኔ ከየት አባቴ ላመጣልሽ ነው? ነገ ጠዋት መባረር አለበት። ቢግሳምም ቢሆን ደህና ፎርማን ነው። ለእኔ ምስለ እኔ እስክታገኝ ድረስ እሱ ሥራውን በኃላፊነት ሊመራልህ ይችላል። አሃ አለ የጀራል ድምፅ። አሁን ገባኝ ነገሩ። መባረር አለበት ብያለው፣ መባረር አለበት። ለካ የኤሚ ስላተሪ ልጅ አባት እሱ ነው ማለት ነው ብላ አሰበች ስካርሌት። ድሮስ ከያንኪ ምን ይጠበቃል? ከዛች ልክስክስ ነጭ ልጃገረድስ ምን ይጠበቃል? የጀራልድ ጩኸት ጋብ ብሎ ሲሞትና ለትንሽ ጊዜ እረፍት ሲገኝ ስካርሌት በሩን አንኳኩታ ገባችና ቀሚሱን ለእናቷ ሰጠች።
ስካርሌት ልብሷን አወላልቃ ሻማውን ካጠፋች በኋላ ገና ጋደም ስትል የነገው ቀዷ አንድ ባንድ ፍንትው ብሎ ታያት። ከአባቷ ከጀራልድ የወረሰችው አንድ ወጥና ግትር ርቱ አምሯ ለሚወልደው ዓላማዋ መሳካት አይኖቿ ሁሉ ግብዋ ላይ ይተከላሉ። የምታስበውና የምትተክለውም ወደዚያ ግብ የሚያደርሳትን በጣም ቀናውንና አጭሩን መንገድ ስለሚሆን እቅዷ ቀላልና ግልጽ ይሆንላታል። እንግዲህ እቅዷ እንደሚከተለው ደረደረች። በመጀመሪያ አባቷ ጀራልድ እንዳዘዛት ኮስታራና ኩሩ ልጃገረድ ሆና ትቀርባለች። 12 ዋርካዎች እዚህ መንደር ልክ ስትደርስ በጣም ተጫዋችና ደስተኛ ትሆንና ትስቃለች። ነፍሷን በደስታ ትሞላለች። እንግዲህ ይህንን ያየ ማንም ሰው በአሽሌና በሚላኒ መጋባት ምክንያት አንዳችም ቅሬታና በደል የተሰማት መሆኑን ቅንጣት ታህል አይጠረጥርም። እዛ ካለ ከማንም ወንድ ጋር ትሳሳቃለች፣ ትላፋለች። ይህኔ አሽሌ ውስጡን በቅናት ብግን ይላል። ከድሮ በበለጠም እሷን የማግኘት ፍላጎቱ ያይላል። ሊሞት አንድ አሙስ በቀረውና ያረጀ አውራ ዶሮ ከሚመስለው የስዌሌን ወዳጅ ጀምራ እስከ አይን አፋሩና ቡቡ የሚላኒ ወንድም ቻርልስ ሃሚልተን ድረስ ማንንም ለትዳር ያመቻል የምትለውን ሁሉ ሳትንቅና ቁልቁል ሳታይ ማጫወቱን ትያያዘዋለች። ወንዶቹ እንግዲህ በቀፎ ዙሪያ እንደሚርመሰመሱ ንቦች በዙሪያዋ ይራኮታሉ። እጅብ እጅብ ያረጓታል። ያለ ጥርጥር አሽሌ ይህንን ሲያይ ሚላኒን ጥሎ በመምጣት ከእሱ አድናቂዎችና አጃቢዎች አንዱ እንዲሆን ይገደዳል። ከዚያ እንደምንም ብላ ከእሱ ጋር ብቻዋን ልትነጋገር የምትችልበት አንድ አጋጣሚ ትፈጥርና ከአጀቡ ራቅ አድርጋ ነጥላ ትወስደዋለች። ይህ ዘዴና መላዋ እንደሚሠራ በጽኑ ተስፋ አደረገች። ምክንያቱም እቅዷ ካልሠራ በጣም አዳጋች ይሆንባታልና ነው። ሆኖም አሽሌ እንዳሰበችው ያላደረገ እንደሆነ ማለትም ቀድሞ ካላናገራት የመጀመሪያውን እርምጃ ራሷ በመውሰድ ሄዳ ልታናግረው ቆርጣ ደመደመች። በመጨረሻ ብቻቸውን ሲቀሩ አሽሌ እነዚያን እሷን ከበው ጎምጅተውና ቋምጠው ዙሪያዋ ያሰፈሰፉ የነበሩትን ወንዶች ሁሉ ያየበትን ስዕል አስታውሶ እንደገና እንደ አዲስ የተወዳጅነቷን ነገር ሲያብሰለስል፣ እንደገና እንደ አዲስ ስሜቱን መገበር ሲጀምር ቁጭት፣ ሐዘንና ተስፋ መቁረጥ ሲጫነው ታያት። ይህን እሷ ምንም እንኳን ዓለም በሙሉ እሷን ፈላጊ፣ የዓለም ወንድ በሙሉ የእሷ ፍቅር ባለመዋል ለመሆን ተፍጨርጫሪ ቢሆን፣ እሷ ግን ካለሱ የምትመርጠው ወንድ እንደሌለ በመንገር ታስደስተዋለች። ይህንን ደግሞ ከልብ በመነጨ ትህትና እጅግ ባማረ በጣፈጠ አኳኋን ስታረጋግጥለት ከድሮው ሺህ ጊዜ በልጣ ሺህ ጊዜ ልቃ ትታየዋለች። እርግጥ ይህንን ስታደርግ እንደው ቅበጥበጥ ብላ ግምት ውስጥ በሚከት ሁኔታ ሳይሆን በጨዋ ሴት ወግ ነው። ሌላው ቀርቶ አፈቅርሃለሁ ብላ እንኳ አፋውጥታ አትነግረውም፣ በጭራሽ አታደርገውም። ብቻ ያም ሆነ ይህ ዝርዝሩን ለሱ የማቅረቡ ጉዳይ ይህን ያህልም የሚረብሻት ነገር አይደለም። ከዚህ ቀደም ተመሳሳይ ችግር ገጥሟት በሚገባ ተወጣዋለች። አሁንም አያቅታትም። አልጋዋ ላይ እንደ ተንጋለለች የጨረቃ ብርማ ብርሃን እንደ ጅረት እላዋ ላይ እየፈሰሰ ትርኢቱን አንድ በአንድ ታየዋለች። ምን ያህል እንደምታፈቅረው ሲገነዘብ፣ ምን ያህል እንደምትወደው ሲረዳ ፊቱ ላይ የሚነበበው የመደነቅና በደስታ የመጥለቅለቅ ስሜት ገና ካሁኑ ታያት። ሚስቱ እንድትሆን ሲጠይቃት የሚጠቀምባቸው ቃላት ራሳቸው ገና ካሁኑ ተሰሟት። እንደዚህ አይነት ጥያቄ ሲያቀርብላት እንግዲህ ያው እንደሚታወቀው ከሌላ ሴት ጋር ቀለበት ካሰረ ወንድ ጋር መጋባት የማይታሰብ ነገር መሆኑን አስረድታ እምቢታዋን ትገልጽለታለች። እሱ ደግሞ ደጋግሞ ይለምናታል። ትግደረደራለች፣ ቢሆንም በእምቢታዋ ትጸናለች። በጣም ይለምናታል፣ ጠንክሮ ይማጸናታል። በመጨረሻ
ከብዙ መግደርደርና እንቢታ በኋላ እሺ ትለዋለች። ከዚያ የዚያን ዕለት ከሰዓት በኋላ ወደ ጆንስቦሮ ጠፍተው ይሄዳሉ። ከዛ ወቸው ጉድ ነገ ማታ በዚህ ሰዓት እኮ ወይዘሮ አሽሌ ዊክስ ትሆን ይሆናል። ተነስተ አልጋዋ ላይ ቁጭ ብላ ጉልበቶቿን በራሷ እየታከከች ለረጅምና ለማያልቅ የደስታ ጊዜ ወይዘሮ አሽሌ ዊክስ ሆና ቆየች። የአሽሌ ሙሽራ ወዲያው ቀዝቃዛ እንደ ቀስት ሹል የሆነች ሐሳብ አእምሮዋን ጠቃ አደረገቻት። ይሄ ሁሉ ነገር እሷ እንዳሰበችው ባይሳካስ? አሽሌ እንጥፋ ብሎ ባይለምናትስ ምን ሊውጣት ነው? ይህን እርኩስ ሐሳብ ወዲያ ከአእምሮዋ ገፍትራ ጣለችው። ያንንስ አሁን አላስበውም አለች ፍርጥም ብላ። አሁን ካሰብኩት አንጎሌን ያዞረዋል፣ ያናድደኛል። እሱ ካፈቀረኝ ነገሮች ሁሉ እኔ እንደፈለግኩት የማይሳኩበት ምንም ምክንያት የለም። እንደሚያፈቅረኝ ደግሞ አሳምሬ ያውቃለሁ። ከአገጯ ቀና አለች። እነዚያ በጥቁር ሽፋል የተከፈፉና የታጀቡ ውብ ዐይኖቿም ከጨረቃዋ ብርማ ብርሃን ጋር አብረው አንጸባረቁ። እናቷ ኤለን መፈለግና የፈለጉትን ማግኘት የተለያዩ ነገሮች መሆናቸውን በጭራሽ ነግራት አታውቅም። የእሷ ሕይወት ደግሞ ጉዞዋና ግልቢዋ ሁሉ ሽቅብ ወደ ጅረቱ እንጂ ቁልቁል ከጅረቱ ጋር እንዳልሆነ አላስተማራትም። በብርማ ብርሃን ጥላ ውስጥ ተንጋለለችና በድፍረትና በጥንካሬ ተሞልታ ሕይወቷ በደስታ ከመጥለቅለቁ የተነሣ የማይሳካ ነገር የለም ብላ በምታምን የአሥራ ስድስት ዓመት ልጅ አእምሮ የተነደፈ ዕቅዷን ዘርግታ ቆንጆ ቀሚስና ውብ መልክ ዕድልን ድል ማድረጊያ ዋና መሣሪያዎች ናቸው ብላ ደመደመች።